እርሱ የሰባት ዓመት ልጅ እያለ አጤ ሚኒሊክ የሽዋን ንጉስ በመባል ዘውዳቸውን የደፉበት ጊዜ ነበር። ጊዜ ሄደ፣ ጊዜ መጣ። ዓመታት በዓመታት ተሻሩ። ዘውዴ ደረቱ ሰፋ፣ ክንዱ ፈረጠመ። ከአባቱ ዘንድ ገብቶ ጮማ እየቆረጠ ከእናቱም ተጠግቶ ጠጅ እየጨለጠ ተመቸው፣ አማረበት። የቤተ መንግስቱ ባለሟሎችም ካሁን ወዲያ የንጉሱ ጠባቂ ነህ አሉት። ወዶና ፈቅዶም የንጉሱ ጠባቂና የቅርብ አገልጋይ ሆነ። አጤ ምኒልክ ሲንቀሳቀሱ በግራ 45 በቀኝ 45 ጠባቂዎችን አስከትለው ነበር። ታዲያ ዘውዴ ነሲቡ በቀኝ ካሉ ከ45ቶቹ መካከል ፈርጣማውና ግንባሩ የማይፈታ ተብሎ ከሚጠቀሱት መካከል አንዱ ነበር። አሁን ከመኪና ወርጄ ወደዚህ ሰው ዘንድ እየሄድኩ ነው። ወደሚሄድበት ጎጆ ደርሺ የማሳያችሁ ሰው ዘውዴ ነሲቡን ሰውዬው የተወለዱት በ1874 ዓመተ ምህረት ነው ብዬ ስነግራችሁ ምን ተሰማችሁ ይሆን? ዘውዴ ነሲቡም እድሜያቸው ወደ 128 ዓመት ቀርቧል ወይም አልፏል ስላችሁ ምን ታዝባችሁ ይሆን? በመጨረሻም የዘውዴ ነሲቡ እርጅና ጭራምቱ ያወለጋገደው ሰውነት ግን ያልዛለ አንደበትና የሰላ ጆሮአቸውም ዛሬም ድረስ በሕይወትና በአስገራሚ ጤንነት ላይ እንዳለ ስነግራችሁስ ግድ የለም እመኑም ተቀበሉም። የምነግራችሁንም ታዩ ዘንድ እንሆ ጊዜው ቀርቧልና። ማማ አንተ? እኔ ነኝ አባባ። እኔ ከፍታት አለ ቤቴን እንዳመሉ። አዎ ቤቴ ደግሞ ከፍታት ከዛ ደግሞ ደህና ነው አባባ? እንዴት ዋሉ? እግዚአብሔር ይመስገን። ሰላም ነው? ሰላም ነው። እንግዶች ነበርን ከአዲስ አበባ የመጣን። ታዲያ ምን እንትል? አይ ትንሽ ብንጫወት ብናወጋ ብለን ነበር። ምን አሁን መጣው ሄዱ ምንድን ነው? አይ እኛ ሌሎች ነን። አሁን መጣው ሄዱ ማለማኝ ነው። ምሳሌ ላኩል እኔ አሁን መጣው ሄዱ ጌታ እኔ ልቤ አይወረወር ማመተው የጋሽ ዘውዴ ሰውነት ወደዚህ ምድር ለመጀመሪያ ጊዜ ከመጣ አንስቶም 128 ዓመታትን አሳልፏል። እነዚህ ክሮች የዚህን ምድር ትቢያ ከረገጡም 128 ዓመታትን ዘልቀዋል። ጆሮቻቸው ለ128 ዓመታት ድረስ ያለማቋረጥ ሰምቷል። አንደበታቸውስ ቢሆን ዛሬም አብዝቶ የተወደደ የታሪኩነትን ከመናገር አልተገታም። ዘውዴ ነሲቡ ወሰድ መለስ ያዝ ለቀቅ ጨበጥ በሚያደርግ ጤናና ችግር ሺቀናት ቢናውዙም
128 አመታትን ግን ገለባቸው መትሳይዛንፍ ክንዳቸው ሳይታጠብ ከአመት እስከ አመት መፍሰሳቸውን እንደማያቋርጡት የደጋጅረቶች ስትንፋሳቸው ሳይቋረጥ ዛሬም አሉ። የጋሽ ዘውዴ ነጭ ሽበታቸው ከወቅት ወቅት መፍሰሳቸው በማይታጎል ከደጋጅረቶች የሚፎካከር ይመስላል። ጅረቱም ነጭ ሽበቱም ለጊዜ እጅ ላይ ሰጡም ዝም ብሎ ለመኖር የተማማሉ ይመስላሉ። አሃነ ለፈረስ ያስተማርኩኔ ነኝ አሃነ ለፈረስ ያስተማርኩኔ ነኝ እሱም ጥሬ ቢያጣ እኔም ቢቸግረኝ እነሱም ጥሬ ቢያጣ እኔም ቢቸግረኝ ምግብ ይመጣል ለወታደር ይመጣልኛል ምግብ በተስካን እየቀላወጥኩ ነው እንደናንተ ያለ መኳንንት ተግብ ምሳውን ምሳቸውን ይልኩልኛል የኔ ጌታ የሚኒልክ አሽከሮች ምሳዬን ላኩልኝ እናንተ ናችሁ ምግብ ተይት ነው የሚመጣልኝ የሰጡኝን ስንዴ ወዲያውዲስ ቢሰጡ ተውታውን ስለስንዴው ስለስንዴው ተውታውን ታዲያ ምን ተዋለ ትቻለሁ አሁን ይወሉ ለየቤተ መንግስት ምንድን ነበሩ ይላሉ የቤተ መንግስት የቤት ውልዳቸው ነን እናትና አባታችን ሚኒልክ ሲያቀና ሲዳሞን ጅማን ወለጋን ግሚራን ሲያቀና ተማረኩ መጡ ተማርከው መጡ 45ቱን አዲስ አበባ 45ቱን እዚህ ያስቀመጣቸው ያስቀመጠን ያመረደ አስፋሰን አማ ኢየሱስ አማ ኢየሱስ ጊዮርጊስን ተከለ መርዳ አስፋሰን እቺ ማርያምን ተከለ ኃይለ መለኮት ሚካኤልን ተከለ ወሰን ሰገድ ቁንዲን ተከለ አረፈ ሚኒልክ የታረፈ አዲስ አበባ እባት አለፈ ተልጁ ጋራ አጤ ሚኒልክ ሲነግስ የሰባት ነኝ የነገሰባት ሚቻኮረብቷ ዳርዳሩ አሳት መሐከሏ ገነት አላት በምድር ለመኖር መቻቅ ተዋልሰው በምድር ለመኖር መቻን ያቅ ተዋልሰው አልገኝን አለ እንጂ ዳርቻም ያደርሰው አልገኝን አለ እንጂ ዘውዴ ነሲቡ ከሙላ ጎደል ጤነኛ ናቸውም ከድካም ከርጅና ውጪ ማለት ነው። ብዙ ጊዜም ከበተስኪያን ደጃፍ መጽዋት ሲለምኑ ደጅ ሰላም ዘልቀው ይለት ጉርሳቸውን ሲታደሙ ረጅም ጊዜ ሆኗቸዋል። ያ ያማረ የተወደደ ደም ግባታቸው ግን ዛሬ የለም ወይቧል። ምልምል ቁመናቸው አዘንብሏል ጎብጠዋል። በተለይም ሁለቱም አይኖቻቸው በ1970ዎቹ መጀመሪያ አካባቢ ማለትም እድሜያቸው 98 አካባቢ ሲደርስ አይኖቻቸው በይፋ ተከደኑ። ማየት ተሳነን ደከመን ተረታናሉ። ይህ የተፈጥሮ ግዴታ ነበርና ከቱም አንዳች የሚያዳግም መፍትሄ አልነበራቸውም። ከዚያም የሚደገፉት ቀጭን በትራቸው ምርኩዝ ብቻ ሳይሆን የአይናቸውንም ቦታ ተክቶ ማዝለቅ ባይቻላቸውም ከግንድና ከግንብ እየተከላከለ መንገድ ይመራቸዋል። ይሁን ይህንስ ማናየላቸውም።